እንደምን አላችሁ ተማሪዎች እንደምን አሉ መምህር እንደምታስታውሱት ባለፈው ክፍለ ጊዜ በንግግር ስር ስለሚገኙ የክርክር አዘገጃጀትና አቀራረብ ተምራችኋል መልመጃዎችንም በመምህራችሁ አጋዥነት ሰርታችኋል በዚህም መሰረት ክርክር በሁለት ሰዎች ወይም ቡድኖች መካከል የሚካሄድ የሐሳብ ፍትጊያ ሲሆን በዝግጅት ወቅት ርዕሱን በሚመለከት መረጃ ማሰባሰብ የተሰበሰቡ መረጃዎችን በቅደም ተከተል ማደራጀት ልምምድ ማድረግ ተገቢውን አለባበስ መልበስ ወዘተ አስፈላጊ መሆኑን እንዲሁም በዝርዝር አቀራረብ ወቅት የመከራከሪያ ርዕሱን ማስተዋወቅ ፍሬ ሐሳቦችን በቅደም ተከተል ማቅረብ ልበ ሙሉ መሆን ከተገቢ ያልሆነ እንቅስቃሴ መቆጠብ ጊዜን በአግባቡ መጠቀም ክርክሩ ሲያበቃ አድማጭን ማመስገን ተገቢ መሆኑን በስፋት ተወያይተናል አሁን በቀጥታ ወደ ዛሬው የትምህርታችን ንዑስ ክፍል እንሻገራለን የውይይታችን ርዕስ በስነ ጽሑፍ ስር ከሚጠኑ ይዘቶች መካከል የቅኔ ምንነትና የሚያካትታቸው ፍሬ ሐሳቦች የሚለው ነው ተማሪዎች አሁን ደግሞ የንዑስ ክፍሉ ዓላማዎች በምስል ማሳያው ተከታትለን እንመለስ የንዑስ ክፍሉ ዓላማዎች የቅኔን ምንነት መግለጽ የቅኔ አፈታት ስልቶችን መለየት በአንድ ግጥም ውስጥ ህብረ ቃል ሰምና ወርቅን መለየት ቅኔ በሰምና ወርቅ ተውቦ የሚቀርብ ጥበብ ሲሆን አንድ ቃል ወይም አረፍተ ነገር ሁለት ትርጉም ወይም ህብረ ቃል ተሸክሞ በሰምና ወርቅ የሚፈታ ነው አቀራረቡም ምቱን በጠበቀ መንገድ ቅርጹን ከይዘት ጋር አዋዶ ሲቀርብ ቀልብን የሚማርክና አይረሴነት ያለው ይሆናል ህብረ ቃል ሰምና ወርቅን አጣምሮ የያዘ ሲሆን ሰም ደግሞ ቀጥተኛ ፍቺው ነው ወርቁ ሚስጥራዊው ፍቺው ይሆናል ህብረ ቃል ሰምና ወርቅን ለመለየት ከሚያግዙ ስልቶች መካከል ቃላትን በማጣመር ቃላትን በማጥበቅና በማላላት የቃላትን ተጨማሪ ፍቺ በማጤን ቃላትን መልሶ በማንበብ ታሪክን ማዋቀርና መከታተል ወዘተ የሚሉት ተጠቃሽ ናቸው ቅኔ ህብረ ቃል ሰምና ወርቅ ማር ቀምሻላውቅም እኔ ወንድማችሁ ያገሬ ወጣቶች ተማሩ ባካችሁ ህብረ ቃሉ ተማሩ የሚለው ነው ሰሙ ከሚበላው ማር ስጡኝ ማለት ነው ወርቁ ትምህርት ቅሰሙ የሚለው ይሆናል ሚስቴ በየአይነቱ ቁርስ ስትሰጠኝ ቅንጫዋናት በጣም የምትስማማኝ ህብረ ቃሉ ቅንጫዋ የሚለው ሲሆን ሰሙ የምግብ አይነት ነው ወርቁ ደግሞ ጥሩ አስተሳሰብና ስርዓት ያላት ማለት ነው ይመለከት ነበር በጋርቢው ሰንብቶ እንዴት እንደሚሮጥ በጉረኛ ሸሽቶ
አለ ትለኛለች ሞኝ መስያትኔ ቅቤው በፊት አልቆ እያየሁት ባይኔ ተማሪዎች በየግላችሁ ሆናችሁ ቀጥሎ በቀረበው ግጥም ውስጥ ህብረ ቃል ሰምና ወርቅ እያላችሁ አውጡ መምህር ተማሪዎች እንዲሰሩ የታዘዙትን በአግባቡ መስራታቸውን ተዘዋውረው ያረጋግጡ የጥይቱ ጩኸት ምድሩን አናወጠው እነዚያ ጎበዞች ሲመጡ ተኩሰው በተከሰሱበት ዳኛው ሲረዳቸው ክሱ እንዲገላበጥ አሳዘዘላቸው መድኃኒት ፈልጉ ሰዎች ባካችሁ እናንተም ታማችሁ ስጋ በላብዬ የቆረጥኩትን ላሳያችሁ መጣሁ እኔም ማጣቴን ሽምብራውን ዘርተን እሸቱን ስንበላ አወየኛ ነገር ሁል ጊዜ ጥርጠራ
ተማሪዎች በምልልስ የሚቀርበውን ግጥም በጥሞና በማዳመጥ ህብረ ቃል ሰምና ወርቅ በማለት ጻፉ። መምህር ተማሪዎች ግር ያላቸው ነገር ቢኖር እገዛ ያድርጉላቸው። ለኃይለኛ ሴት ለምትቆጣ ምን ነው መካሪ ባልታጣ። በከንቱ ይደክማል ሰው እኔ ካሳይን ላልተው። እሷ መፍተል እንጂ መስፋት ምኑን አውቃ ምን ያደርግላታል አክርማ ስንጠቃ። የጣቴን ቀለበት አንተ አድርገው ካሳ በኔ ማጣት ገብቶ አስጨነቀኝሳ። አሁን ምን ያደርጋል ነገር መለቃቀም ባባቷ ያልሆነ ባያት ምን ልጠቀም። አጎንብሼ መሄድ አላውቅ ብዬ እንደሰው እቀና ብዬ ነው ቤቴ የፈረሰው።
ክርክር በሁለት ሰዎች ወይም ቡድኖች መካከል የሚካሄድ የሐሳብ ፍትጊያ ሲሆን በዝግጅት ወቅት ርዕሱን በሚመለከት መረጃ ማሰባሰብ የተሰበሰቡ መረጃዎችን በቅደም ተከተል ማደራጀት በአቀራረብ ወቅት የመከራከሪያ ርዕሱን ማስተዋወቅ ፍሬ ሐሳቦችን በቅደም ተከተል ማቅረብ ክርክሩ ሲያበቃ አድማጭን ማመስገን ተገቢ መሆኑን ቅኔ በሰምና ወርቅ ተውቦ የሚቀርብ ጥበብ ሲሆን አንድ ቃል ወይም አረፍተ ነገር ሁለት ትርጉም ወይም ህብረ ቃል ተሸክሞ በሰምና ወርቅ የሚፈታ መሆኑንና አቀራረቡም ምቱን በጠበቀ መንገድ ቅርጹን ከይዘት ጋር አዋዶ ሲቀርብ ቀልብን የሚማርክና አይረሴነት ያለው መሆኑን እንዲሁም ህብረ ቃል ሰምና ወርቅን ለመለየት ከሚያግዙ ስልቶች መካከል ቃላትን በማጣመር ቃላትን በማጥበቅና በማላላት የሚሉት ተጠቃሽ መሆናቸውን በስፋት ተወያይተናል። ተማሪዎች ከዛሬው ትምህርት በቂ ዕውቀት እንደተገነዘባችሁ ተስፋ አደርጋለሁ። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ደህና ሁኑ ተማሪዎች፣ ደህና ሁኑ መምህር።